አንድ ሚሊዮን ዶላር ይሰጣት የተባለችው በቤሩት የህፃን ልጅ ወት ያዳነችው ጀግና ኢትዮጵያዊት ይህ በአስር ሺዎች የታየ ቪዲዮ ነው አንዲት ሴት እንደተለመደው የቤት ስራዋን ልትሰራ የቫኪዩም ማጽዳዋን ይዛ ምንጣፉን በመወልወል ላይ ነበረች ከዛም ከየት መጣ የማይባል ፍንዳታ ሲከሰት በሰከንዶች ፍጥነት አጠገቧ ስትጫወት የነበረችን ህፃን አፈፍ አድርጋ ከሞት አድናታለች ይህ ምስል የተቀረጸው ቤት ውስጥ ባለ ካሜራ ሲሆን ብዙዎችን አስገርሟል መጀመሪያ የልጅቷ አናት የመሰላቸው እናትየዋን ሲያደንቁ ተስተውለዋል በመጨረሻ ኢትዮጵያዊት የቤት ሰራተኛ እንደሆነች ታወቀ በግፍ እህቶቿ በሊባኖስ ቢሰቃዩም እሷ ግን ይህን ኢትዮጵያ ጀግንነቷን ፈጽማለች ለራሷ ህይወት ሳትሳሳ የህፃኗን ነፍስ ማዳን ችላለች ይህ ተግባሯ ፍጹም እየተወደሰ ይገኛል ታዲያ ለዚች ጀግና ኢትዮጵያዊ አንድ ሚሊዮን ዶላር ያንሳታል ወይ እስካሁን ድረስ ብዙ ኢትዮጵያውያን እንደቆሰሉና አንድ ኢትዮጵያዊትም ህይወቷ እንዳለፈ ተነግሯል አንድ አውስትራላዊ ሁለት ፊሊፒኖች እንደሞቱም ሲኤንኤን ዘግቧል የተለያዩ ውጭ ሀገር ዜጋ የሆኑ በዛ ከተማ ይኖሩ የነበሩ ሰዎች እንደቆሰሉም እየተነገረ ይገኛል በሊባኖስ ለምትገኙ ኢትዮጵያን በሙሉ ከቤሩት ኤምባሲ የተሰጠ መግለጫ ሰላም በቤሩት ወደብ ዛሬ የተከሰተው ፍንዳት አገር ተያይዞ እስካሁን ድረስ መቶ የሚጠጉ ሰዎች መሞታቸው የተዘገበ ሲሆን ቁጥራቸው በውል ያልታወቀ ከ ሺህ በላይ የሚሆን ሰዎች ደግሞ እንደቆሰሉ ሪፖርቶች እየወጡ ነው ፍንዳታው በተከሰተበት አካባቢ መንገዶችና ህንፃዎች የፈራረሱ ሲሆን ከፍንዳታው እስከ 10 ኪሎ ሜትር ደግሞ ብዙ ህንፃዎች መስኮቶች ተሰባብረዋል በመሆኑም ሁኔታዎች እስኪረጋጉ ዜጎች በተቻለ መጠን በቤታችሁ እንድትቆዩ ይመከራል ከቤት መውጣት የግድ ከሆነም ከቤት ከመውጣታችሁ በፊት መረጃዎችን እንድታጣሩና ጥንቃቄ እንድታደርጉ እንደዚሁም በሚከተሉት መልኩ ራሳችሁ እንድጠብቁ ቆንጽላ ጽፈት ቤቱ ያስታውቃል አንደኛ ፍንዳታው ከተከሰተበት አካባቢ ራሳችሁን እንድትጠብቁና እንድትርቁ ሁለተኛ የአገሪቱን የዜና አውታሮች እንድትከታተሉ መረጃዎችን እንድትለዋወጡ ሶስተኛ ከሊባኖስ መንግስት የሚሰጡ መግለጫዎችን እንድትከታተሉና እንድትተገብሩ አራተኛ በተቻለ መጠን ከመኖሪያ ቤታችሁ አካባቢ እንድትቆዩ ወይም ብዙ እንዳትርቁ አምስተኛ ከቤት ስትወጡ የሞባይል ስልኮቻችሁን ቻርጅ እንድታደርጉ ይመከራል ከዚህ ጋር ለተያያዙ ለድንገተኛ አስቸኳይ ጉዳዮች ብቻ በስልክ ቁጥሮች 71 46 30 74 ወይም 70 69 61 93 ወይም 81 አንድ ሁለት ይደውሉ ፈጣሪ ከሁላችን ጋር ይሁን ይጠብቃችሁም የኢትዮጵያ ቆንስላ ጽፈት ቤት ቤሩት ሊባኖስ በቤሩት በተከሰተው ፍንዳታ ክፉኛ አዝኛለሁ ጸሎቴና ሀሳቤ ከሊባኖስ ነዋሪዎች ጋር ነው በሊባኖስ የምትኖሩ ኢትዮጵያውያን ከቆንስላችን ጋር ግንኙነት እንድትፈጥሩ በእጅጉ አበረታታለሁ እንደዚህ ባሉ አስከፊ ጊዜ መተጋገስ አስፈላጊ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቅላይ ሚኒስትር አብይ በቤሮት በተከሰተው አደጋ ሀዘናቸውን ገለጹ ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንትና ሁለት የሊባኖስ መዲና በሆነችው ቤሮት በተከሰተው ከፍተኛ ፍንዳታ ያስከትለውን አደጋ አስመልክቶ ሀዘናቸውን ገልጸዋል ጠቅላይ ሚኒስትሩ በማህበራዊ ትስር ገጻቸው ባስተላለፉት በጸሎት እና በሀሳብ ከሊባኖስ ነዋሪዎች ጋር ነን ብለዋል እንደዚህ ባሉ አስከፊ ጊዜ መተጋገዝ አስፈላጊ ነው ያሉት ጠቅላይ ሚኒስትሩ በሊባኖስ የሚኖሩ ኢትዮጵያውያን በሀገሪቱ ከሚገኝ የኢትዮጵያ ቆንስላ ጋር ግንኙነት እንዲፈጥሩም ጠይቀዋል በትላንትና በሊባኖስ መዲና በተከሰተው ከባድ ፍንዳታ እስካሁን ቢያንስ መቶ ሰዎች መሞታቸውና በአራት ሺዎች የሚቆጠሩ ሰዎች ደግሞ የተለያዩ መጠን ያለው ጉዳት እንደደረሰባቸው ተነግሯል በሊባኖስ መዲና ቤሩት በተከሰተው ከባድ ፍንዳታ ቢያንስ መቶ ሰዎች ሲሞቱ ከአራት ሺህ በላይ ሰዎች ደግሞ የተለያዩ መጠን ያለው ጉዳት እንደደረሰባቸው እየተገለጸ ይገኛል ፍንዳታው ትናንት ከሰዓት በኋላ ዘጠኝ ሰዓት አካባቢ የተከሰተ ሲሆን ሙሉ መዲናዋን በፍንዳታው ድምፅ መናወጧን ቢቢሲ ዘግቦ ነበር ከክስተቱ በኋላም ፕሬዝዳንቱ ለዛሬ አስቸኳይ የካቢኔ ስብሰባ የጠሩ ሲሆን ለሁለት ሳምንታት የሚዘልቅም የአስቸኳይ ጊዜ አዋጅ መታወጁን ተዘግቧል ከዚህም በተጨማሪም ፕሬዝዳንቱ 66 ሚሊዮን ዶላር የአስቸኳይ ጊዜ ፈንድ እንዲለቀቅ አዘዋል የሊባኖስ ቀይ መስቀል ስራ አስኪያጅ ጆርጅ በበኩላቸው ከባድ አደጋ ነው የገጠመን ህይወታቸውን ያጡና ጉዳቱ የደረሰባቸው ሰዎች በየቦታው ነው የሚገኙት ሲሉ በሀዘን በተዋፀ ድምፅ ተናግረዋል የአደጋ ጊዜ ሰራተኞች አሁንም ድረስ ተጎጆዎችን ከፍርስራሽ ስር እያወጡ ሲሆን በዚህም የሞቱና ጉዳት የደረሰባቸው ሰዎች ቁጥር ሊጨምር እንደሚችል እየተዘገበ ነው ትናንት ባለስልጣናት ለፍንዳታው ቀጥተኛ ምክንያት ምን እንደሆነ ምርመራ እንዲካሄድ ወስኖ ነበር የሊባኖስ የጦር ኃላፊ ለፍንዳታው ተጠያቂ ሆኖ የሚገኙት ላይ ከፍተኛ ቅጣት ይተላለፍባቸኋል ሲሉ ተናግረዋል የዓለም ምጣኔ ሀብት ፎረም በዓለማችን ላይ በከፍተኛ ዝፍዳ ከሚገኙ ሀገራት መካከል ሊባኖስ በሶስተኛ ደረጃ ላይ እንደምትገኝ መረጃው አስታውሷል ሊባኖስ ብዙ ምግቧን የምታስገባው በዚህ ወደብ ስር ነበር ዛሬ ወደቡ ሙሉ በሙሉ ወድሟል በችግር ላይ ያለው የሊባኖስ ኢኮኖሚ ምናልባት አገር እስከ መበተን ሊደርስ እንደሚችል እየተተነበ ይገኛል በጉዳዩ ላይ የተጠረጠረችው እስራኤል እጇ እንደሌለ አስታውቃ ጨራሹኑ በቀይ መስቀል በኩል አድርጋ የሊባኖስን ህዝብ መርዳት እንደምትፈልግ አስታውቃለች ብዙ ኢትዮጵያውያን እየተሳቃዩ ይገኛሉ ቤሩት አሁንም ለኢትዮጵያውያን ፍጹም አስቸጋሪ የሆነ ቦታ ነው ብዙ ወገኖቻችን ኤምባሲ በር ላይ እየተጣሉ ነው መንግስት እስካሁን ድረስ ጆሮ ዳባ ለበስ ብሏል ፌዝ በሚመስል ሁኔታ ትላንትና ለተፈጠረው አደጋ ሀዘናቸውን የገለጹት ጠቅላይ ሚኒስትሩ የዜጎቻችንን ህይወት ከመንገድ ላይ ያዱኑ ዘንድ እንማጸናለን በቤሩት የምትገኙ ኢትዮጵያውያን ይህንን ፕሮግራም ከሆናችሁ እባካችሁ ስልካችሁን አስቀምጡልን በኮሜንት በኩል ቀጥታ ዛሬውኑ እንደውልና ስለ ሁኔታው አንዳንድ ነገር እንድናወራችሁ እንፈልጋለን አዲስ ነን እናመሰግናለን